የህወሓት ታጣቂዎች በአማራ ክልል ተቆጣጥረዋቸው በነበሩ 8 ዞኖች ውስጥ 288 ቢሊዮን ብር የሚገመት ንብረት መውደሙንና ደረሰ ያሉት ሰብአዊ ቀውስም ከፍተኛ መሆኑን የአማራ ክልል ዩኒቨርሲቲዎች ፎረምና ብሔራዊ ስታቲስቲክስ አገልግሎት ሰሞኑን በጋራ ባወጡት ለአምስት ወራት እንዳካሄዱት በጠቆሙት ጥናት ሪፖርት አሳውቀዋል። ከ828,000 በላይ ቁጥር ባለው የአካባቢዎቹ ነዋሪዎች ላይ ቀጥተኛ ጉዳት ደርሷል ሲሉ በምክትል ርዕሰ መስተዳደር ማዕረግ የክልሉ የማህበራዊ ዘርፍ ኃላፊ አቶ ስዩም መኮንን ገልጸዋል። ይህ ደግሞ ውድመት በጣም ከፍተኛ ነው። 288 ቢሊየን በመጀመሪያ ደረጃ የወጣ ሪፖርት ነው። ይህ ጥናት የመጀመሪያ ደረጃ ጥናት ነው። የመጀመሪያ ጥናት እንደመሆኑ መጠን ያልተጠኑ መካተት ያለባቸው በርካታ ጉዳዮች አሉ። አሁንም እነዛ በጥናቱ ያልተካተቱ ጉዳዮች ደግሞ በቀጣይ በሚካሄዱ ጥናቶች በሰፊው እንደዚሁ የተጠና በየጊዜው የደረሰው ውድመትና ጉዳት ለህዝባችን፣ ለዓለም አቀፉ ማህበረሰብ ግልጽ የምናደርግና አጠቃላይ የክልሉ ካቢኔ የቀረበውን የጥናት ውጤት በዝርዝር ከመረመረ በኋላ ያጸደቀውና በእሱ ላይ ተመስቶ ቀጣይ ስራዎች መስራት እንዳለበት አቅጣጫ ያስቀመጠ መሆኑ ግንዛቤ እንዲያዝ ነው። የወደሙትን የመሰረተ ልማት አውታሮችን መልሶ ለመገንባት የክልሉ መንግስት እያደረገ ስላለው ጥረትም አቶ ስዩም ተናግረዋል። ገና የሪፖርት ያልተጠኑ ያልተካተቱ በጣም በርካታ ጉዳቶችና ውድመቶች አሉ። እነዚህም በሚያካትበት ጊዜ ከዚህም በላይ እንደሚሆን ይገመታል። ይህን በመንግስት አቅም ብቻ መገንባት የሚቻል ስላልሆነ ይህን መልሶ በማቋቋምና በመግባት ረገድ የሚያስፈልገውን ሀብት ለማሰባሰብ የሚያስችል ልዩ ልዩ የሀብት ሞቢላይዜሽን ስራዎች ይሰራሉ። እነዚህ የሀብት ሞቢላይዜሽን ስራዎች ከማህበረሰባችን፣ ከንግዱ ማህበረሰብ፣ ከመንግስት ተቋማት፣ ከለጋሽ ድርጅቶች፣ ዓለም አቀፍ ተቋማት በማስተባበርና በማቀናጀት ከነዚህ ሀብት በማሰባሰብ ማቋቋምና ግንባታ ስራውን በተጠናከረ ሁኔታ መስራት በእጅጉ አስፈላጊ ነው ማለት ነው። በእነዚህ 8 ዞኖች በ87 ወረዳዎች እና ከ945 በላይ ቀበሌዎች መደበኛ የመንግስት አገልግሎት እንዲጀምር የማድረግ ስራዎች ናቸው ትኩረት ሰጥቷቸው ሲሰሩ የነበሩ። በሌላ በኩል የክልሉ ጤና ቢሮ ይፋ ባደረገው የዳሰሳ ጥናት የህወሓት ታጣቂዎች ተቆጣጥረዋቸው በቆዩባቸው በእነዚሁ አካባቢዎች 1100 ተቋማት መጎዳታቸውን ማስተዋሉን አመልክቷል። በደረሰው ጉዳት ምክንያት ከ10 ሚሊዮን በላይ ሰዎች ያለ አገልግሎት መቅረቱን የዳሰሳ ጥናት የተባለውን ስራ የመሩት የክልሉ ጤና ቢሮ የህክምናና ተሃድሶ አገልግሎት ዳይሬክተር አቶ አበበ ተምትሜ ተናግረዋል። ነጻ በሆኑ አካባቢዎች ላይ ጥናት ለማድረግ ሞክረናል። 1107 አካባቢ የሚደርሱ ተቋማት የጉዳት መጠናቸው የሚያሳየው እንዳጠቃላይ ወደ 13 ቢሊዮን አካባቢ ብር የሚገመት ውድመት ደርሷል ነው የሚያመላክተን። ማለት ይሄ እንግዲህ አላለቀም፣ ሲያልቅ ደግሞ ከዚህ በላይ እና እጥፍ ሊሆን ይችላል ብለን ነው የምንገምተው ማለት ነው። 8 ዞኖችን፣ 82 ወረዳዎችን፣ 40 ሆስፒታሎችን፣ 453 ጤና ጣቢያዎችን፣ 1850 ጤና ኬላዎችን፣ 4 ደም ባንኮችን፣ 466 የግል ጤና ተቋማትን ላይ ጉዳት አድርሷል። ይሄ እንግዲህ የክልሉን 50% የጤና ተቋማት ሽፋን ይዛል ማለት ነው። እነሱ ጋር ጉዳት ሲደርስ ደግሞ ወደ 10 ሚሊዮን አካባቢ የሚደርስ ማህበረሰብ በእነኚህ ተቋማት የጤና አገልግሎት ይሻ ነበረ በዛን ሰዓት ማለት ነው። ስለዚህ አገልግሎት እያገኘ አይደለምና በዛ ደረጃ ላይ ጉዳቱ የከፋ ነው ማለት ይቻላል። ታጣቂዎቹ አካባቢዎቹ ውስጥ በቆዩባቸው 6 ወራት ውስጥ ከ32,000 በላይ የጤና ባለሙያዎች ከስራ ውጭ መሆናቸውንና መፈናቀላቸውን፣ በዚህም ምክንያት በየወሩ ከ17,000 በላይ እናቶች የማዋለድ አገልግሎት እንደተቋረጠባቸው፣ ከ32,000 በላይ ህጻናትም ክትባት በወቅቱ ሳያገኙ መቅረታቸውን፣ ቀዶ ሕክምና የሚያስፈልጋቸው ከ10,000 በላይ ሰዎች ሳይደርስላቸው መቅረቱን ሪፖርቱ የዘረዘረ ሲሆን 1,200,000 ሰው የጤና አገልግሎት ተጠቃሚ ሳይሆን መቅረቱን ዳይሬክተሩ አቶ አበበ ተምትሜ አመልክተዋል። ያ ማለት የጤና አገልግሎቶች ማለት እንግዲህ የእናቶች ጤና፣ የህፃናት ክትባት፣ ምናልባትም ህብረተሰቡ የጤና አገልግሎቱን እየሻተ ተቋማትን ሲጎበኝ የነበረ በዛ ደረጃ ላይ አልነበረም ማለት ነው። እንግዲህ በየወሩ እስከ 1.2 ሚሊዮን የጤና አገልግሎት ይፈልጋል። በየወሩ ተቋማትን በመሄድ ያንን እያገኘው አልነበረም ማለት ነው። የረጅም ጊዜ ህክምና ክትትል ያላቸው የኤችአይቪ፣ የደም ግፊት፣ የስኳር ህሙማኖችን በተመሳሳይ አገልግሎቱን ባለማግኘታቸው አሁን ለተለያዩ
የጤና ችግሮች ተጋልጧል። አቶ አበበ አከለው ወራሪ ብለው የጠሩት ኃይል በሴቶችና በህፃናት ላይ ጾታዊ ጥቃት እንደፈጸመና 4000 የሚሆኑ ሰዎች ለአምሮ ጤና ቀውስ እንደተዳረጉ ገልጸዋል። ከጦርነቱ ጋር ተያይዞ አሁን ነጻ በሆኑ አካባቢዎች ላይ በማህበረሰብ ደረጃ ከሰራናቸው ስራዎች ማለት ነው። ስራዎችን ስንሰራ ስናስገነዝብ እዛው ደግሞ ችግሩ ያለባቸውን ሰዎች እንለያለን። ስለዚህ ወደ 4000 የሚደርሱ የማህበረሰብ ክፍሎች በአይምሮ ህሙማን ችግር ገጥማቸዋል ማለት ነው። ወደ 1642 የሚደርሱ ጾታዊ ጥቃት የደረሰባቸው ዜጎች አሉ። እንግዲህ ከዚህ ውስጥ 135ቱ ህፃናት ናቸው። እነኚህ ተጎጆች ህይወታቸውን ጤናማ በሆነ መንገድ እንዲመሩ 12 የሚደርሱ ሆስፒታሎች ላይ 80 ባለሙያዎችን በማሰልጠን የህክምና አገልግሎትን ተደራሽ እያደረግን እንገኛለን። ለዛ የሚያገለግሉ ባለሙያዎችን በመመደብ ለ6000 አካባቢ የሚደርሱ ባለሙያዎች ስልጠናዎችን ለመስጠት ጥረት አድርገናል ማለት ነው። በተለይ በ26 ሆስፒታሎች ስራ ከመጀመራቸው በፊት ለሰራተኛው አጠቃላይ ኦሪንቴሽን የሳይኮሎጂ ባለሙያዎችን ጭምር በመጠቀም ያቅም ግንባታ ስራ በመስራት በዛ መሰረት አገልግሎት እንዲጀምር ስላደረግን ምናልባት እነሱ ደግሞ ወደ ኮሚቴው ወርደው ህብረተሰቡን ግንዛቤ የመስጠትና ስነ ልቦናውን የመገንባት ስራ ይሰራሉ ብለን እንጠብቃለን። አካባቢዎቹ ከተለቀቁ በኋላ የጤና ቢሮ 8 ቡድኖችን አቋቁሞ ወደ 8 ዞኖች ለዳሰሳ ጥናት መላኩን ዳይሬክተሩ ገልጸዋል። ክልሉ ለውድመቱና ለጉዳቱ ተጠያቂ ያደረገው ህወሓትን ሲሆን የህወሓት መሪዎች ግን በተለያዩ ጊዜያት በሰጧቸው አስተያየቶችና ምላሾች የንብረትንና አስመልክቶ ሲነሱባቸው የቆዩ ክሶችን ሲያስተባብሉ ቆይተዋል። በሚነሱት ወንጀላዎች ላይ ገለልተኛና ዓለም አቀፍ ምርመራ እንዲካሄድ አሳስበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን መጋቢት 2014 ዓ.ም በሐዛስ ደግፎ ባወጣው ሪፖርት የህወሓት ታጣቂዎች በቆዩባቸው አካባቢዎች በትምህርት፣ በጤናና መሰል የመሰረተ ልማትና ማህበራዊ አገልግሎት ተቋማት ላይ የንብረት ውድመት አድርሰዋል ማለቱ ይታወሳል። በጦርነት የተጎዱ አካባቢዎችን መልሶ ለመገንባትና ተጎጂ ሰዎችንም ለመደገፍ የሚውል የ300 ሚሊዮን ዶላር የድጋፍ ስምምነት በገንዘብ ሚኒስቴርና በዓለም ባንክ መካከል ሰሞኑን ተፈርሟል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።